ሲናገሩ የሚደመጡ ባነጋገር ለዛቸው የሚወደዱ ታዋቂው የፍልስፍና ምሁር ዶክተር ዳኛቸው አሰፋ ከረጅም አመታት በኋላ ያገር ባህል ልብስ ለብሰው ዛሬ በፋና ቴሌቪዥን በመናስተላልፈው የገና ወግ የተሰኘው ፕሮግራማችን ላይ የክብር እንግዳ አድርገን ጋብዘናቸዋል። ከእሳቸው ጋር የምናደርገውን ቆይታ አብረን እንከታተል። የገና በዓልን ከኛ ጋር ለማሳለፍ ፈቃደኛ በመሆኑ በጣም ነው የማመሰግነው። እኔም ስለጋበዛችሁኝ በጣም አመሰግናለሁ። ዶክተር የባህል ልብስ ለብሰው ያውቃሉ? ከዚህ በፊት ለብሼ አውቃለሁ፣ ግን እዚህ ሀገር ከመጣሁ እንደ 11 ዓመቴ ነው። ለብሼ አላውቅም። 11 ዓመቴ? አዎ። አሁን ደስ ብሎኛል ዛሬ በመልበሴ። መጀመሪያ ላይ ትንሽ ግራ ገብቶ ነበር፣ ግን ሰው ቤት መጥቶ እንጂ 11 ዓመት ለብሰው ያውቁ? ለብሼ አላውቅም። የትኛው የባህል ወቅት? የትኛውንም የባህል ልብስ ለብሼ አላውቅም። አሁን ግን ያው የምዝናናበት ወቅት ስለመጣ የባህል ወደ ባህል ልብሱ ተመልሻለሁ። ሀብታሙና ደረጀ የሚባሉ የባህል ልብስ የሚሰሩ ወጣቶች ናቸው። ዶክተር ዳኛቸውን እንዴት ነው የምታደርጓቸው የምታሳምሯቸው ስንላቸው እንደዚህ ሰርተው የሰጡን፣ እነሱን ከልብ ነው የምናመሰግነው። እኔም በጣም ነው የማመሰግናቸው። ምስጋና ይድረሳቸው። አሁን ይህንን ነጠላውን እንደገና እናውልቀውና አሁን እንደገና አድርጉ ቢባለው ያደርጋል? ግጥም አድርጌ ነው። እንሞክር። እሺ፣ አሳይቶኛል። ይህን ትዘረጋዋለህ። ይህን ወደዚህ ታመጣለህ። ከዚህ እንደዚህ ታደርግና ከዚህ ደግሞ እንደዚህ ታደርገዋለህ እና ጥለቱ እንዲታይ ማድረግ ነው ይመስለኛል። እንዴት ነው ግን ሲያዩት? በጣም ጥሩ ነው። በጣም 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 አሪፍ ነው። ጥሩ ነው በጣም። የገና በዓል እንዴት ነው የሚያስተውሱት? ድሮ ያው ልጅ ያለን ብዙ የጅራፍ ግርፊያ ጫጫት አለ። ልጆች ይመጣሉ፣ ሆያ ሆያ የሚሉበት ጊዜ አለ። እንደዛ ነው ማስታውሰው። እኔ እርግጠኛ ነኝ እርሶ በጣም የአንድ ትልቅ ቤተሰብ አባል ስለነበሩ ገና ለመጨፈርም የሚፈቀድልዎት አይመስለኝም። አይፈቀድልኝም፣ ግን የሰፈር ልጆች ያስቀኑ ነበር። የቦይለትና የገና ይወጡ ሲጨፍሩ እኛ ቤት ሲገቡ አብረን ትንሽ እንጨፍርና እነሱ ይሄዳሉ፣ እኛ እንቀራለን። ከዛ ምን አለ በወጣው ማወቅ ገርሞኛል በጣም። የሚያስቀናኝ ጊዜ ልጅ እያለሁ እሱ ነበረ። አይፈቀድልንም ነበረ። ትክክል አልነበረም አለመፈቀዱ፣ ግን እንደዛ ነው የነበረው። በኢትዮጵያ ካሉ በዓላት በጣም የሚወዱት የትኛው ነው? ልጅ እያለሁ ፋሲካን ወደው ነበረ። ዝግጅቱ ነው የምልህ፣ የምግቡ አይነት ሁሉ ነገሩ፣ ሌሊት መቀስቀሱ፣ ይሄን ወደዋለሁ። ጥምቀትንም ወደዋለሁ። ሁለተኛ ጃል ሜዳ እንሄዳለን። በተለያየ አይነት የባህል አሁን እናንተ ብሔር ብሔረሰብ የምትሉት ጎማው እንደ አዲስ ዲስካቨር እንደተደረገ ነው። ትግርኛው ነበር፣ ወላይታኛው ነበር፣ ጉራጌኛው ነበር፣ አማርኛው ነበር፣ ኦሮሞኛው ነበር፣ ሁሉም ዘፈን ነበር። በጣም ደስ ይል ነበር። አሁን የሚያሳዝነው ጃል ሜዳ ጀምረውታል መናድ። በህግ ግን ለቤተ ክህነት የተሰጠ ነው ያ ሜዳ እና ቤተ ክህነት መከራከር አለባት። አሁን ዳር ዳሩን እያሉ በአስር ዓመት ውስጥ እንደሚዘጉት ምንም ጥርጥር የለኝም። እኔ ማን ፈቅዶላቸው ማን እንደዛ መገንባት እንደቻለ ሊገባኝ አይችልም። አንድ ሜዳ እንኳን አንድ ህዝብ አያስፈልገውም። ትልቅ ታሪክ የተሰራበት ቦታ ነው። በብዙ መልኩ በገናም ይሁን በሌሎች በዓላት ላይ በጣም ብዙ ጊዜ የሚያስታውሱት ዘፈን ነበር። እኔ አሁን ምናልባት ቴሌቪዥኑ ደጋግሞ ስላሳየኝ ይመስለኛል። ፍሬው ኃይሉን ትዝ ይለኛል፣ በጣም እሱ ትዝ ይለኛል። ዘፈን ያን ጊዜ ዘፈን ነበር። አሁን በእናንተ ጄኔሬሽን እንደው ብቻ ከሰው ጋር መጋጨት አልፈልግም እንጂ በእኛ ጊዜ መቼም የምንወዳትን ሴት የኔ ድሃ ብለን ገልጸናት አናውቅም። ሌላ አይነት ዲስክሪፕሽን ያለን ከሚገርሙ ግጥሞች የኔ ድሃ ድሃ ብዬ እኔ አንድ መወዳትን ሴት ሰለብሬት አድርጌ አላውቅም። አሚ ነው የአመለካከት ጉዳይ ነው፣ መጥፎ ነው አላልኩም። ሙዚቃ ወዳሉ ዶክተር? በጣም ወዳለሁ ሙዚቃ። የማን ልበልህ? ሙዚቃ በሁለት ቀን አንድ ቀን ካልሰማሁኝ ልክ አይመጣም። ቁጭ ብዬ
ብዙ ጊዜ ካንትሪ የሚባል ቦታ አለ 6 ኪሎ ታቁት ይሆናል። ወጣቶቹ ለብቻ የሚጨፍሩበት አለ፣ እኛ ሽማግሎቹ ለብቻ አለና ባለቤቱ ደምስ ወዳጄ ነውና ወደ 120 ዘፈኖች የኔን ከትልኛል በበኔ ስም አለ። እዛ ቁጭ ስል እሱ ነው። እስኪ ለምሳሌ ከውጮቹ የማናድናቂ ነው ይገርማል። እዚህ ከመጣ በኋላ ውጩ በሙሉ ትቻለሁ። ትራዲሽናል የሆኑ ዘፈኖች ወዳሉ ለምሳሌ ነው። አሁን ፍቅር አዲስ አሁን የምትገርም ዘፋኝ ናት። በህይወት ያለ ሳይሆን የሞተም ሰው መቀስቀስ ይችላለች የሚል ያታድሬን እሷ አለች። ኩኩም በጣም ጎበዝ ዘፋኝ ናት። ሴቶቹ ወደ ሴቶቹ አደላሉ፣ ከወንዶቹም እንደዚሁ አሉኝ። የማናደናቂነት ከወንዶቹ ማዲንጎ ጥሩ ይዘፍናል፣ ሌሎችም አሉ። አንዳንድ ነገሮች የማይገቡ ዘፈኖች አሉ። አሁን ከሰው ጋር እጣላለሁ የምሰማው የድሮ ትዳር አስጠላሽ በልጅነት የሚለውን የድሮውን ወይም ደግሞ ፍቅር ማሞልቷል የድሮ ልጅ እያለ የዘፈነውን እኛ ብዙ የሱዳን ሱዳኒክ የሆነ ዶሴጅ ሄቪ የሆነበትን እሱን በጣም ወዳለሁ። የክብር ዘበኛ ኦርኬስትራ ከዛ በኋላ አለማየሁን በጣም ወዳለሁ። ስፖርት ላይስ? ስፖርት ኳሳ ያለው የማንቸስተር ዩናይትድ ቲፎዞ ነኝ። ሩጫ ወዳለሁ። ጥሩ ጥሩ ሯጮች አሉ። ኳስ ነው አልሆነልን ያለው። ከመጣሁ 11 ዓመት ነው። ኢትዮጵያን ቡድን ቲም በደንብ አድርጌ አይቻለሁኝ። ሜዳ አይደለም የማየው፣ በፊልም በክሊፕ ነው የማየው። ምን ይመስልሃል አንተ ችግሩ? ምን ግራውንድ የለም፣ የተሰራ ነገር የለም። ከዛ ሁሉ ውጭ ምን እንደሌለ ነገር በእኔ ግምት ጎልኪፐር የሚባል የለንም። በተመታ ቁጥር ይገባል፣ አስተካክለ መምታት ነው። ይሄ ደግሞ ናይጄሪያኖቹም ያውቃሉ፣ ጋናዎቹም ያውቃሉ። አገሪቱ ጎልኪፐር የላትም። እኔ እኮ የምልህ ፕሪሚየር ሊግ እየታየ እንዴ ነው ሰው እንዲ ጎልኪፐር የለም እኮ ነው የምልህ። እኔ እኮ ተጫዋቾቹ ያሳዝኑኛል። እኔ የስፖርት እንትኖቹን ራስ ሆቴል ሲበሉ አገኘሁና ጎበዝ ጎልኪፐር የላትም ኢትዮጵያ። በኋላ የብራዚሉ ኮች ይሄንን አለና ምን አለ፣ ብራዚል ይዟቸው ሲሄድ የብራዚሊያንን አሰልጣኞች አሰልጥኑልኝ አላቸው። እነኛ አርጅተዋል፣ ምኑን አሰልጥንልሃሉ? 5-6 ዓመት የሆነችውን አካዳሚ ውስጥ አስገባ አሉት። አሁን መቼነታ 11 ለስንት ተሸንፍናሉ? በወጣቶች ነው። እኔ ልንገርህ፣ ጎልኪፐር መኖር አለበት። ይታይ የለም እንዴ ፕሪሚየር ሊግ? እንዴት ነው በእግራቸው አቆመው እንኳን በእጃቸው። ጎልኪፐር ኖሮ ተከላካይ ከሌለስ? እሱ ይሻላል። ጎልኪፐር ግን ወሳኝ ነው። ጎሉን ኪፕ የሚጠብቅ ማለት ነው እኮ። ሌሎቹ የከፈቱትን በር ምን በረኛው የማይገባ ጎል ከሁሉ ነው የሚገባብን። ብቻ ዲሬክሽኑ ትምታልጉህ ደግሞ ይናደዳሉ። ጎልኪፐሮቹ ይመታል፣ ብስጭቱ ይገርመኛል። አንዳንዱ ከውጭ ጠልፎ የሚያስገባ እኳል ሄዶ ተስቦ እንደዚህ እየመታ እና ጎልኪፐር የለንም። መጀመሪያ እሱ ላይ እንስራ። ዶክተር በጣም እያዝናኑን እንደሆነ ነው ተስፋ የማደርገው። በነገራችን ላይ ዶክተር በጣም ብዙዎች ሰዎች ሲናገሩ ያነጋገር ለዛውን ይሰማሉ እና ብዙ ጊዜ ደግሞ በፖለቲካ አካባቢ በተለያየ መድረክ ላይ ይታያሉ። ፖለቲካ ደስ ይሎታል? ወል ፖለቲካ ደስ ማለት ያለ ማለት አይደለም። ወይም ደግሞ የፍልስፍና አንዳንድ አስፈላጊ ስለሆነ ነው። ለዛ ላልከው ፕሮፌሰር መስፍን አንዴ መጽሐፍ ሲመረቅ እኔና እሳቸው ተጋብዘን ነበር። አንድ 5-6 ዓመት ያልፈዋል። እሳቸው ተናገሩ፣ ቁጭ አሉ። እኔ ደግሞ ተናገርኩና ቁጭ ጠሩኝ። ና ይሄንን ለዛ ከየት ነው ያመጣኸው? ያልገባኝ አላውቅም። ወሎዬ ስለሆንክ ነው አሉ። ተረት ታውቃላችሁ እናንተ አሉ። ምናልባት ይሆናል። ገባ የምልህ ነገሮችን አክብጃ ላይ ምን ግን ቀላል ነገር ነው። መቀለድ እወዳለሁ። አንዳንድ ሰው እኮ ራሱን በጣም አክብዶ ሲያይ ነው ለዛው የሚጠፋው። የፖለቲካ ሰዎች ሲናገሩት ደስ ይሎታል? ደስ የሚሉ አሉ፣ ደስ የማይሉም አሉ። ገባ ብለህ አንዳንድ ጥሩ ቋንቋ አሁን ይሄ ያለው ለምሳሌ ጥሩ የሆነ አነጋገር ክህሎት አለው ይገምታሉ። እኔ ስልጣን ላይ ስላለ አይደለም ዶክተር። አዎ ጥሩ እንትን አለው ገብቶታል።
አንድ ቦታ መንካት አለብህ እኮ ስትናገር እኮ ያንዳንዱ ሰው ለኔ ለብቻ ያናገረኝ ነው የሚል ስሜት መፈጠር አለበት እኮ ገባህ ማለት ሞፋሪያት የሚሏት ጎበዝ ናት። አም ፕሬስድ በፋሲቲዩ ችሎታው ምለ ቋንቋ አፈጣጠሯ አንዴ ስለ ሰይጣን ምን መሰይጣን አለች። መሰይጣን የሚባል እሷ የፈጠረችው በጣም ደስ ይላል። ይሄ መሰይጣን ስራ ነው ምናምን እሷ ጎበዝ ናት። የካድሬ ወሬ አልወድም እኔ። ፕሮግራማቲክ ፕሮግራም ይዞ ነው የሚመጣው። ዶክተር ዳኛቸው እንግዲህ የፍልስፍና መምህር እንደመሆኑት መጠን እንግዲህ ከትምህርት ቤት አካባቢ በጣም የሚያስታውሱት የተለየ አጋጣሚ ከተማሪዎችም ጋር ይሁን? አዎ እንግዲህ ከተማሪዎቹ አንዳንድ የሚገርመኝ ነገር መጽሐፍ አውሰን ይሉሃል ወያን ነገር አድርግልኝ ይሉና ስታውሳቸው ይኸው ይዤ መጣሁ ባላችሁ ስትላቸው ተቀብለው ዝም ብለው ቁጭ ሲሉ እኔ ገባና አመሰግናለሁ አስታውሼ መጽሐፍ ስላወስኩ ወይ ስላወስኩ ይችላል እኔ ነኝ ማመሰግናለሁ ይስቃሉ። ገባ እዚህ እዚህ ሀገር የጠፋ ቋንቋ ነው አመሰግናለሁ። ቴሌቪዥን ላይና ሬዲዮ ላይ ሲቀርቡ ብቻ ነው ሰዎች አመሰግናለሁ ብሎ የሚጀምሩት። ለምን እንዴ በመንገድ ስትሄድ አስቁሙ ወይ አስቁማህ የከሌ ሰፈር የት ነው ብላህ ነግረህ አልገባ ሲል ደግመ ነገር ልክ ሲገባ ጥላ ስትሄድ ምን ትላለህ? ወይ ጥሎ ሲል ምን ይባላል? ይሄን አንዳንድ ነገር ሊገባኝ አይችልም። እዚህ ሀገር ያለ ባህል ማለት ነው። በረፍት ጊዜው እንዴት ነው የሚያሳልፉት? ወይ የተለየ ሆቢ አለዎት? ምንም ብዙ ሆቢ የለኝም። ሙዚቃ ሰማለሁ ብያለሁ። ፊልም እወዳለሁ በጣም። የሀገር ውስጥ ነው የውጭ? የሀገር ውስጥ ገና አልደረስኩበትም እስካሁን። አዎ በጣም አላይ ያ የለፈ ነው እንዳለ ወከብለም ይል እንደፈለጋችሁ ስሩ። የሚያሳዝነኝ ድሮ ሲኒማ ቤቶቻችን ሲኒማ ኤምፓየርን ኢትዮጵያን ድሮ አድዋ እንኳን ፈርሷል። እነዚህ መከላከያ ፊት ለፊት ያለው አምባሳደር ሲኒማ ቤቶቻችን በሙሉ ማጨናንቃችሁ መውሰዳችሁ ቅር ይለኛል። ይሄን ነግራለሁ። ይምን የህንድ ፊልም አልነበር እንዴ የሚታይበት? አንዴ ነበር ካንተን ይሳይ። እኔ ሲኒማ ሳይ አታይ ናቲ ሜሪ ሳቲ አረተው ባክ እንዴ አንድ ሲኒማ ሆሊውድ የሰራው እዚህ ከነኚህ ከጠራው ሲኒማ ቤቶች ወጥቶ አያውቅም። የነ ቻርልስ ብሮንሰን ተውስ ሎካል ነው። ያረ ልንገርህ ድሮ እነ ቤንሃር እነ ምን ያላየነው ሲኒማ አለ? እኔ አሜሪካን ሲሄድ እኮ ክላሲክ ተብሎ ያሉትን በሙሉ አይተናል። አሁን ሲኒማ አለ ምንድን ነው ታዲያ? ድራማ ነው የሚባለው ምንድን ነው? ምን ችግር አለ? ምንም ፊልም ኢንዱስትሪው ገና ብዙ ጉዞ መሄድ አለበት። እኔ ብትከፍለኝም አላይ ምቅርታ አድርግልኝ። እንደፈለጉ ሊያኮርፉ ይችላሉ። እስቲ እንደው ከሌ ብላ ኤው በለኝ። ቲያትር አለ፣ ፊልም ገና አልተጀመረ። እስቲ ቆይ አንተ ፊልሙን ተሆነ አድቨርቲዝመንት እናውራ። እኔ አድቨርቲዝመንት ባየው ቁጥር እዚህ ሀገር የአጼ ምኒልክ አዋጅ ነው ትዝ የሚለኝ። እንዴት በለኝ፣ ነጋሪት ይመታና እንደዚህ ያለ ቦታ እንደዚህ ያለ ክልል አመታዊ ልብሳንታቸውን ስለሚያከብሩ እንድትመጡ። ይሄ አዋጅ ነው አድቨርቲዝመንት። አድቨርቲዝመንት አርትና ሳይንስ ነው። ዝም ብለህ አንተ ለላስት 10 ዓመት ግባና ጉግል አድርግና የአሜሪካን ኳስ ጨዋታ መጨረሻ ለዋንጫ ሲጫወቱ የሚገቡትን የግማሽ ደቂቃ አይደለም የ30ና 20 ሰከንድ አድቨርቲዝመንት ተመልከት። ሰጀስቲቭ ናቸው። አርታቸውን ተመልከት። ብዙ ወሬ እኮ የለም፣ ጥሩምባ አይነፋም። እንዲህ ሁሎ በዚህ ለብሶ ወላይታው እንዲህ ወ ያም እኮ ይነግርሃል አርቱ እንደስ ምን ቦታ እንዳለ። እና የለም ገና ነን። በቃ የፈለገ ያኩርፍ፣ ብር ስሩ፣ ግድ የለም ግን ገና ነን። ያንተንም አይቼዋለሁ። ለማወራህ አልፈልግም። እኔማ በጣም ለመማር ዝግጁ ነኝ። ስለ መኪና ምናምን የሰራው አንድ ደህና ነገር ነበር፣ ግን የለም ገና አልጀምር ነው። እናንተ የፈጠራችሁትን ተማሪዎች አይደሉም ወይ ማርኬት ውስጥ ያለው? አሁን ወጣቶቹ አያቸዋሉ ውርውር ሲሉ። አሁን ገና እኮ ነው ገባ። ፍልስፍናን በሚመለከት ጎበዝ ልጆች አውጥተናል። በየክልሉ ያሉት አስተማሪዎች ፍልስፍና እነሱ እያስተማሩ እኛ ተተክተናል። እኔ ያኔ ሲያባሩኝም እኮ ተናግሬያለሁ። የዛሬ 3 ዓመት ያው ተባረው ነበር አንድ ጊዜ። ያው ስባረርም ያልኩት ምንድን ነው ዘገያችሁ ነው ያልኳቸው። በምንድን ነው የተባረሩት? እንዲሁ ዝም ብለው ነው። ፖለቲካ? አዎ። ለምን ጻፍክ ለምን ተናገርክ ብሎ ነው ፕሬዚዳንት አድማሱ ጸጋ ያባረረኝ። ያው
አለቆቹ ለማስደሰት ነው። እኔና ዶክተር መራራን አባረረ ገባምልህ። እና ሲያባሩኝ ያልኩት ምንድን ሁለት ነገር ነው ያልኩት። አንድ አሁን ገና ኢትዮጵያዊ ሆንኩ አልኩ። ለምን ኢትዮጵያዊ ማለት መብት መረገጥ ነው። እኔ ልክ እንደ ልጅ ያሱ የነካኝ ሰው አልነበረም። ሲመጡብኝ ገባ አሁን ኢትዮጵያ ያርጋችሁ ታንኪ። ሁለተኛ ሌት ሆናችሁ ነው አልኩ። ዘገያችሁ የዛሬ 3 ዓመት ብታባሩ ይኖሮ ገና ነበር። አሁንማ ልጆች አውጥተናል። ምን ምን የመስሉ ልጆች ወጣዋል። እኔ አሁን በመለስም በቃ ልጆች ወጣዋል። ምንም እንትን የለው። አዎ ስራችን ጨርሰናል ብዬ ገምታለሁ። አሁን ሪላክስ እያደረግን ነው። አሁን ተመልሰዋል? ተመልሻለሁ። እያስተማርኩ አንደርግራድ ነው ደግሞ ማስተምረው። ኤምኤ ፒኤችዲውም ማስተምራል። ግን ታች ያሉትን የምፈልገው ልጆቹ እንትን ለማለት ነው። ድሮ ሳቅ ፍልስፍና ምናምን ሲባል እናትና አባት ራሳቸው ያደግፉ ምን መፈላሰፍ ያስፈልጋል የሚባል የእኔም ልጅ አሁን ፍልስፍና ነው መማረው ቢለኝ የሆነ ብቻ ፍሬን ይዛለሁ። ይህንም የእውቀት ደረጃም ሊሆን ይችላል። እና እስኪ እንደው ስለ እሱ ትንሽ ነገር ብናወራ። ፍልስፍና የሌለው ማህበረሰብ የለም እኮ። ሶክራቲስ ዲ አን ኤግዛምንድ ላይፍ ኢዝ ኖት ወርስ ሊቪንግ ይላል። አልፎ አልፎ ያልፈተሽከው የህይወት መንገድ ፋይዳ የለውም ነው የሚለው። ወዴት እየሄድኩ ነው? ምን አይነት መንገድ እየተከትያለሁ ማለት አለብህ። ሁለተኛ ፍልስፍና እናውቀዋለን ያለውን ነገር ገብቶናል ያለውን ነገር መልሰን እንፈትሽ የሚጋብዘን ነው። ለምሳሌ ቃላቶች ፍትህ፣ ፍቅር፣ ፖለቲክስ ዝም ብለን ኤቭሪዴይ በየቀኑ የምንጠቀምበትን ምን ማለት ነው መሰረቱ ብሎ ቢጠይቅ ነው። ገባ የምልህ። አለበለዚያ ዝም ብለህ ከገበያ ተቀብለህ ሄደህ ስንትን ስታራግብ ትውላለህ። አሁን ኔትወርክ የሚለውን ቃል ውሰድ። የቴሌፎን ካምፓኒ አንድ ቃል አስያዘን ዝም ብሎ ኔትወርክ አለንና በቃ ልክ ካለች ይላል። አንድ ነገር ሲበላሽ ኔትወርክ እንላለን። ምንድን ነው ኔትወርክ ማለት ያላውቅም። ገባ የምልህ። እና ፊሎሶፊ ክሪቲካል የሆነ ትችትም ነው ነገሮችን እንድንመረምር እንድንፈትሽ እና ሚዛናዊ እንድንሆኑ የመጠየቅ ቫይረስ የማንበብ ቫይረስ እንዲኖረን የሚያደርግ ነገር ነው። ሌላ ምንም እንትን የለውም። በጣም እንደው በግርግዳ አጥረው ለያዩት እንጂ ፖለቲካል ሳይንስ የሚሰራውን ሰው ፈላስፋው ፍልስፍና የተመረቀ ይሰራዋል። ሶሲዮሎጂ የተማረውን ፍልስፍና የተማረ ይሰራዋል። ምንም ዘሴም ነገር እኮ የለውም። ዩኒቨርሲቲ ስትሄድ እዛ ካፌቴሪያ ስትገባ መምህራኑ ተከፋፍሏል። በቃ በዲስፕሊን ሶሲዮሎጂ አንትሮፖሎጂ ፖለቲክስ እያለ ነው የሚሄደው። መነጋገር እንኳን አይቻልም ካፌቴሪያ። አዎ ካፌቴሪያ ስትገባ መምህራኑ ጋር እንደውም አንድ አይነት አንድ ዩኒቨርሲቲ መምህራንም አይመስሉም እኮ። እዛ ስትገባ የሚያገናኛቸው ነገር ቢሆን በሙሉ በብዛት እንጀራ እና ወጥ ነው የሚበሉት። መብራት ሲቆረጥ ሶሲዮሎጂስቱ ለፍልስፍና አስተማ አንተ መብራት ተቆረጠ፣ አንድ ግቢ መሆናችን በመብራት ቆረጣና በውሃ መቆረጥ ነው የምናወራው። የሚገርም እንደፈለጉ ይበዱን። ያሁን ጉዳይ አይደለም። ስለ ነጻ ራሴን ያሁን ነጻ ስፒሪት አድርጌ ነው የምወስደው እና መናገር ይችላሉ። እርስዎ በፊትም ጀምሮ በተለያዩ መጽሔቶች ላይ ጋዜጦች ላይ የተለያዩ ጽሁፎችን ያወጡ ነበረ እና በድፍረትም ነው እንትን የሚሉት። እሱን ፓርት በተመለከተ የእርሶ ስሜት ምንድን ነው? ጥሩ ጥያቄ ነው እንኳን የጠየከኝ። አንደኛ እኔ በደርግ ዘመን እዚህ አልነበርኩም እና ይሄ የፍርሃት ድባብ ውስጥ አልኖርኩም። ገባ የምልህ። አሜሪካ ነገር ነው የኖርኩት። በአንጻሩ ነፃነት አለ፣ እንደ ልብ ማውራት መተቸት ትችላለህ። ያን ባህል ነው ይዤ የመጣሁት ከግለሰብ ውጭ ማለት ነው። ሌላ ይሄ ግን ህዝብ አስተማሪዎቹ አሁን በእኔ እኩይ ወስታይ በደርግ ጊዜ እንትን ሆነዋል፣ ደንግጠዋል። መንግስት ከባድ ነገር መሆኑ ተረድተዋል። ታሰራለህ፣ ትገደላለህ። ሌላው እኔ መጽሐፍ ሲጀምር መተቸት ሲጀምር እኔ ፖለቲከኛ ነኝ ብዬ አይደለም፣ ችግር አለ ብዬ የማየውን ችግር ብርቱካን ስትታሰር ስለ ብርቱካን ጻፍኩ። አንዳንድ ነገር ሳይ ስለ ሩል ኦፍ ሎው ስለምን ስጽፍ መጀመሪያ ያሉትን ልንገርህ።
አስተማሪዎቹ ሌሎችም አይ እህቱን ተማምኑ ነው። አሁን አንተ ደጎለን የጠየከኝ ይህን ድፍረት ከየት አመጣሁ ነው ያልኩ። እህቱ ሚኒስተር ናት እሷን ተማምኑ ነው አሉ። ወይዘሮ ግነት ወዴ ማለታቸው ስማቸውን ብጠራ ምንም ችግር የለም። ይሄ እንግዲህ የፈሪዎቹ ስበብ ነው። እኛም አልጀገን ነው እሱ እህቱ ሚኒስተር ስለሆነ እሺ። አሁን አለፍኩና ሄድኩ ያን እህቴ ሚኒስተር ስለሆነ ከዩኒቨርሲቲ መባረር አልዳንኩም። ገባምልህ። አሁን ግን ነገሩ ለየት ያያለ መጣባቸው። ሶ ሪስክ አለው። ቀላል አይደለም። አንዳንዴ በሩ ሲንኳኳ ለሊት የምደነግጥበት ጊዜ ነበረኝ። አንድ ጊዜ እንደው የተናገሩት ነበረ የስኳርና የደም ብዛት። ሶስት ወር መድኃኒት ራስ ያርጌ ነው የምተኛው። ጎበዞቹ ሲመጡ እስቲ ይህችን ነገር ፍቀዱልኝ ይዤ ልሂድ ነው። ገባምልህ። እና ሪስክ አለው። እኔ አባል አይደለሁም፣ የማንም ፓርቲ አባል አይደለሁም። ስናገር አንድነት ፓርቲ ትዝ ይለኛል የዛሬ 4 ዓመት ሰላማዊ ሰልፍ የሚመጣው ሳምንት ልናደርግ ነው እና ለምንድን ነው አንተ ሰላማዊ ሰልፍ የማትታየው አሉ። አይ እኔ እድሜ አይፈቅድም። እናንተ ብትደበደቡ በሁለተኛው ቀን ቢራ ስጠጡ ትታያላችሁ። እኔ 2 ወር ልተኛ ይሆናል። ሁለተኛ ብታሰር ሰላማዊ ሰልፍ አይተይዥ ብታሰር 2 ዓመት 3 ዓመት ብታሰር ምርኩዝ ይዤ ነው የምወጣው። እናንተ እንዲህ ሰፈር ለወጥክ እንዲህ ምነው አላየህም የምትባሉት? ምን ለውጥ አይመጣም። እና ዲቪዥን ኦፍ ሌበሩ ነው። እኔ በዚህ ይረዳችኋለሁ በሀሳብ እናንተ ፌዱ ጋር ተፋጠጡ እያለሁ ይዛን ያህልም አልጀገምኩም። ሰላማዊ ሰልፍ አልወድም። ሰላማዊ ሰልፍ መውጣት መደብደብ አልፈልግም፣ ወይ ደግሞ መነጽር ባለው ጠመንጃ ግንባሬ መመታት አልፈልግም። ለሌላ ነገር በሌላ በኩል መሳተፍ ነው የምፈልገው ላሉ። በነገራችን ላይ ዶክተር ስለ ቤተሰብ ከነሰን የእናንተ ቤተሰብ ውስጥ ብዙዎቹ የፖለቲካ ውስጥ የተለያየ አመለካከት ኖሯችሁ ትኖራላችሁ። አንዱ ደጋፊ ነው፣ አንደኛው ተቃዋሚ ነው፣ አንደኛው አንዱ ነው፣ አንደኛው የሌላ ነው እና ሁላችሁም ደግሞ በጣም ኃይለኛ ተናጋሪዎች ናቸው። የሚያስገርመው ነገር ይሄ ነገር ከዘር ነው እንደዛ የሚባል ነገር አለ። መጀመሪያ ስለ ልዩነቱ ከዘር ማለት ከቤተሰብ የኔ እናት ልዩነቱን ስተነትነው ነፍሷን ይማርና በሕይወት የለችም። ከሰገሌ ነው የምትጀምረው፣ ከልጅ እያሱ የእኛ ቤት ወሎ በልጅ እያሱ ጥያቄ 2 ቦታ ተከፍለዋል። ግማሹ ቴጌን ይዞ ወደ ኃይለ ሥላሴ፣ ግማሹ ልጅ እያሱን ይዞ ወደ ሆነ ቤት ነው የወረደው። ገባህ የምልህ ይሄ 2 ቤት 2 ፐርስፔክቲቭ የኖረ ነው። እኛ አሁን ደግሞ እዚህ ስንመጣ ደርግ ላይ ብቻ ነው አንድ አይነት ስምምነት የነበረ ነው። ኢህአደግ ላይ ተከፋፍለናል። ፋሚሊው ተከፈል። ወዷሉ ኢህአደግን ማን ወዳለን? ግን ቤተሰብ ቤተሰብ ነው። ፖለቲካ የበላይነት አይኖረውም ከቤተሰብ ዝም ብለን ያው ተቻችላችሁ ትኖራላችሁ። አዎ መቻቻል እና መገናዘብ እዚህ ጋር ነው ያለሁት። ይኸው እንግዲህ እናንተ አሁን እንደዚህ ተቻችላችሁ ትኖራላችሁ። አንድ ሰው እንደዚህ ቤት ውስጥ ተቻችሎ የሚኖር ሰው ደጅ ሲወጣ ለምንድን ነው የሚፈነካከተው? እኔ ሌሎቹን አላውቅም። እኛ ደጅ ወተንም አልተጣለን። እናንተ ሳይሆን ይሄ በጣም ጥሩ ባህል ነው። ይሄ ጥሩ ባህል ነው። ልዩነቱ ጤናማ ነገር ነው። ጤናማ ነው። ምንም እኮ ችግር የለውም። ዋናው እንግዲህ እዛ ገብተው ዘረፋ ላይ አለመሳተፋቸው፣ ምዝበራ ላይ አለመሳተፋቸው አንተንም ያኮረዋል። ገባም። አለበለዚያ እዛች ትንሽ መዲና ሄደው ይሰበሰቡ ነበረ። ገባ። ግን ሄር በፊት ለፊት እየተናገሩ ቁጭ ብለዋል። ምክንያቱም ምንም ያደረጉት ነገር ስለሌለ ላሉ ይሄ አለበለዚያ ቢዘርፉ ቢሰርቁ ኖሮ ቤተሰቡን ያሰድቡ ነበር። ገባ የምልህ ታሰድባለህ። ቤተሰብን እንደማሰድብ እንደማዋረድ ደግሞ ትከባድ ነገር የለም፣ የሉበትም። ይህን ማንም የሚናገረው ዶክተር ሲ ወደ ሌላ ጨዋታ እንግባ። ከምግብ ምንድን ነው የሚወዱት?
አዎ፣ ብዙ አይነት ምግብ ወዳሉ እንደማንም ሰው። የፈረንጅ ምግብ ብዙ ወዳሉ። የሀበሻ ምግብ ማልበላው የለኝም። ከተማ ውስጥ አንዳንድ ጊዜ ዞር ዞር ይላሉ። የሚወዱት እንደው ናይት ክለብ አለ። ናይት ክለብ እኔ አሁን ዘፋኞች አሉ አሉ ለማየት ይሄዳሉ። ምንም የለም። እኔ አይ ጎ ቱ ሎካል። ተቀይሯል እኮ በእናንተ ዘመን እኮ የነበረው እኮ በጣም ረቀቅ ብሏል። በጣም ሶፊስቲኬትድ ሆኗል አሉ። አዎ ረቀቅ ብሏል በጣም። ናይት ክለቡ ራሱ ኢንቨስትመንት አለው አለው በአሁኑ ሰዓት አለው አሉ። እና አልጎበኙም? አልሄድኩም። ይገርማል። እኔ እንደውም አሁን በዚህ ሁለት ዓመት ውስጥ ከአዲስ አበባ ለመውጣት ፕላን አለኝ። በዚህ ሁለት ዓመት ወደ ገጠር ቤቴን ሰርቼ ጡረታ ቤቴን ለመኖር ፈልግም። ፕሮባብሊ ሀይቅ አካባቢ፣ ደሴ አካባቢ፣ እዛ ሀይቅ ላይ ከደሴ 30 ኪሎ ሜትር ወጣ ብዬ እዛ መኖር ነው ፈልገው። እያየው ነው ቦታ ና ምንም ስራ ችግር የለውም እኮ። አንደኛ እኔ አንድ ጊዜ ጡረታ ገንዘብም አሜሪካኑ ሲመጣልኝ እኔ መስራትም አያስፈልገኝም እኮ። ኪራይ ሰብሳቢ ነኝ ብለው ነበር። አዎ ኪራይ ሰብሳቢ ነኝ። ለምን መሰለ እንዴ? ኪራይ ሰብሳቢ ላይ ውርጅብኝ መጣ። ኪራይ ሰብሳቢ ከማለት ሌባ ለምን አይባሉ? መዝባሪዎች ናቸው የሚሰርቁ ካሉ። ኪራይ ሰብሳቢ ማለት እኮ አንተ ቤት ሰርተህ አከራይተህ እዛው 33-34% እንትን ትላለህ። መኪና ታከራያሉ። በእኛ ጊዜ ብስክሌት የሚያከራዩ ነበሩ። ለምንድን ነው እነሱን ሞራላቸው የሚደካው? የማይሆን ኮንሰፕት አምጥተህ ለማለት ነው ገባ ብለህ። እና ጥሩ ጥሩ ቃሎች አሉን። የግድ ኪራይ ሰብሳቢ የሚለው እንትን አይደለም። እኔ አሁን ከዩኒቨርሲቲ ስባረር የኖርኩት ደርግ የተወልን አንድ ሁለት ቤት አለ፣ ያንን በማከራየት ነው ከወንድሞች ጋር። ያ ያኖረኛል። ለምንድን ነው ሞራል የሚነካው ኪራይ ሰብሳቢ እየተባለ? ዶክተር እንግዲህ ለኢትዮጵያ ምንድን ነው ወደፊት የሚያስቡት? ዲሞክራቲክ የሆነች ኢትዮጵያ፣ ህግ የሰፈነባት ኢትዮጵያ፣ እንዲሁ ዝም ብሎ ማንም ጉልበተኛ መጥቶ የማይዘርፋት ኢትዮጵያን እመኛለሁ። ለወጣቱ ለእኔ ምንም እንትን የለውም። ገባ እና አመሰግናለሁ ቀድሜ ስለጋበዝከኝ። ዶክተር ዳኛቸው አሰፋ በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር፣ እንዲሁም በኢትዮጵያ የፖለቲካ ጉዳዮች የተለያዩ አርቲክሎችን በመጻፍና የተለያዩ መድረኮች ላይ ንግግሮችን በማድረግ የሚታወቁ ታዋቂ የፖለቲካና የፍልስፍና ምሁር ናቸው። ዶክተር ገና ወግ በተሰኘው ሳምሶን አድቨርታይዚንግ እና ፋና ቴሌቪዥን ባዘጋጀ ነው የበዓል ፕሮግራም ላይ የክብር እንግዳችን ሆነው በመገኘቱ እጅግ በጣም ትልቅ አክብሮት ያለኝ መሆኑን በዚሁ አጋጣሚ እገልጻለሁ። በተመልካቾቻችን ስም መልካም በዓል ለእርሶም፣ ለቤተሰቦቹም፣ ለእነ ሲዘርም፣ ለእነ ገነንም፣ ለወይዘሮ ገነትም እንዲሁም መልእክቴንም እንዲያስተላልፉልኝ እዚሁ አጋጣሚ ያስተላልፋለሁ። በጣም አመሰግናለሁ። እኔም ያንተና የፋና ድርጅት ስለጋበዛችሁ በጣም አመሰግናለሁ። ወንድሞችን እህቶችን እንኳን አደረሳችሁ ስላልክም በጣም አመሰግናለሁ። ታንክ በማይሰሩ